ማደር ጥጋቤ እንኳን ሰላም መጣሽ። በመጀመሪያ እንኳን በሰላም ቆያችሁ። እስቲ ወደ መጀመሪያው ጥያቄ ከመግባቴ በፊት ስለ አስተዳደግሽ እናውራ። ምን አይነት ቤተሰብ ውስጥ ነው ያደግሽው? ከዚህ በፊት በልጅነት ዘመንሽስ እንደዚህ አይነት ፍላጎት ወይም ዝንባሌ ነበርሽ ወይ? ያደግኩት ከቤተሰቦቼ ጋር ነው። ታናሽ ወንድም እና እህት አለኝ። የመጀመሪያ ልጅ ነሽ? ሳድግ እውነት እንደዚህ አይነት ነገር ውስጥ ከባለው ብዬ አስቤ አላቅም ነበረ። ያው ማንኛውም ልጅ እያለ ምንድን ነው መሆን የምፈልገው ሲባል ዶክተር፣ ሳይንቲስት፣ ኢንጂነር ምናምን ምናምን ይላሉ ብዙ ሰዎች እና እኔም እንደዛ ነበር የሚመስለኝ። ያው እንግዲህ በአጋጣሚ ምን ነበረ የምትፈልጊው አንቺ? እኔ ኢንጂነር ነበር መሆን የምፈልገው። እየተሳካልሽ ነው ማለት እንችላለን? አዎ እየተሳካልኝ ይመስለኛል። እንግዲህ አሁን መቀሌ ዩኒቨርሲቲ 3ኛ ዓመት መካኒካል ኢንጂነሪንግ ተማሪ ነኝ። እስቲ ታዲያ ወደዚህ ውድድር እንዴት ገባሽ? ማለት መቀሌ ነው ውድድሩ፣ አዲስ አበባ ነው። አንቺ ደግሞ አሁን መቀሌ ዩኒቨርሲቲ እየተማርሽ እንደሆነ ነግረሽኛል። የአዲስ አበባ ልጅ ነሽ? አዎ የአዲስ አበባ ልጅ ነው። ተወልጄ ያደኩት አዲስ አበባ ነው። ያው መቀሌ ዩኒቨርሲቲ ተመድቤ መቀሌ ዩኒቨርሲቲ ሄጃለሁ። ውድድሩን የገባሁት በአጋጣሚ ነው። ጓደኞቼ ማስታወቂያውን አይተው ነገሩኝ። ያው ሄጄ መጀመሪያ ኢንተርቪው ነበረ። ኢንተርቪው ተደረግን። ያው ከተመዘገበው ሰው ውስጥ 14 ሰው ተመረጠ። እንግዲህ 14 ሰው ራዲሰን ብሉ መስከረም 10 ራዲሰን ብሉ በነበረው ውድድር ላይ እንግዲህ ያው ተወዳደርን፣ እናሸነፍኩኝ ማለት ነው። ጥያቄዎቹ ምን ይመስሉ ነበረ? ለእኔ የደረሰኝ ጥያቄ ምንድን ነው፣ በታሪክ ላይ እድሉ ቢሰጥሽ እና አንድ ነገር መቀየር ብትች ምን ትቀይሪያለሽ? ምን እቀይራለሁ? ጠየቅኩት። ባርነት ባርነትን አንድ እድሉ ተሰጥቶኝ ቢወጣ ከታሪክ ያው ባርነትን ብዬ ተናገርኩ ማለት ነው። እንዴት ባርነትን አሰብሽው? ያው እንደኔ አመለካከት አፍሪካን ወደ ኋላ የጎተታት ባርነት ይመስለኛል። በዛን ጊዜ ባርነት ባይኖር ኖሮ ሜቢ እኛ በዚህ ሰዓት ትልቅ ቦታ አሁን ካለንበት በተሻለ ሁኔታ የተሻለ ደረጃ ላይ እንገኛለን ብዬ አምናለሁ። እንግዲህ ይሄ የኔ አስተያየት ነው፣ የኔ ሀሳብ ነው። የሰው ይለያያል ማለት ነው። ጓደኞችሽ ወደ ውድድሩ እንድትገቢ ያደረጉሽ ወይም ገፋፉሽ፣ መከሩሽ፣ ሄድሽ፣ ተወዳደርሽ፣ ምርጥ 14 ውስጥ ገባሽ። ከዛ በኋላ የነበረው ስሜትስ ምን ይመስላል? ማለት መጀመሪያ ብዙም ፍላጎቱ የለሽም፣ ከገባሽበት በኋላ ደግሞ ምርጥ ውስጥ ስትገቢ የነበረው ስሜት ምን ነበረ? ሰዎቹን ስታያቸው፣ ምርጥ 14ቶቹን ስታያቸው እኔ አንደኛ ሆኜ እመረጣለሁ የሚል ግምት ነበርሽ? ለእኔ ሁሉም ነገር አዲስ ነበረ። እዛ ውድድር ውስጥ ስገባ አድርጌ የማላውቀው ነገር ነው። ሁሉም ነገር አዲስ ነው እና አዲስ እንደመሆኑ መጠን የተወሰነ ኤክሳይት የሚያደርግሽ ነገር አለ እና አዲስ ኤክስፒሪየንስ ነው፣ አዲስ ነገር ነው የምታየው። ሶ በጣም አሪፍ ነበረ፣ አሪፍ ነበር። እና ያው ውድድር ውስጥ ገብቼ ሁኔታዎቹን ሳያቸው ምናምን እንደጠበቁት አይደለም፣ ከጠበቁት በላይ ነው ያገኘሁት። ከዚህ በፊት ፕሮግራም ላይ ስንከታተል ሞዴሎች ነበሩ እዛ ሞዴሊንግ ስራቸው ሆኖ የሚሰሩ ሌላም ማለት ከሰው ጋር የሚያገናኝ ስራ ላይ ያሉ ሰዎች ነበሩ። አንቺ ደግሞ ተማሪ ነሽ። አልከበደሽም? ዳኞች ፊት ወክ ማድረግ አለ፣ ሌሎች ነገሮች ማሳየት አለ፣ ጥያቄዎች አሉ፣ ሰው ፊት መናገር ወይም ከዚህ በፊት እንደዚህ አይነት ኤክስፒሪየንስ ነበርሽ? ከዚህ በፊት ከልጅነት የጀምሮ አልፈራም ነበር። ሚኒ ሚዲያ ላይ ኤሌመንተሪም እያለው ሀይ ስኩልም እያለው ሚኒ ሚዲያ ላይ ሰራ ነበረ። እንወጣ ነበር፣ ኦርጋናይዝ እናደርጋለን መድረክ ላይ በሳምንት 2-3 እንወጣ ነበር እና የተለያዩ ነገሮችም ነበሩ። በሱ ምክንያት ብዙ የመድረክ ፍርሃት አልነበረኝም እና ያ አግዞኛል። መድረክ ፍርሃት ስላልነበረኝ ብዙ አልተቸገርኩኝም መድረክ ላይ ስወጣ። ሚስ ዩኒቨርስ ነው ውድድሩ። እውቀት ነበረች ከዚህ በፊት ስለ ሚስ ዩኒቨርስ ወይስ ልትወዳደሪ ስትይ የተወሰኑ ዝግጅቶች አደረግሽ? እውቀቱ አልነበረኝም ስለ ሚስ ዩኒቨርስ እውቀቱ አልነበረኝም፣ ግን ያው ስለ ሚስ ወርልድ እውቀቱ ነበረኝ። ያው ከዚህ በፊትም እነ ሀያት አህመድ ነበሩ፣ በእነሱ ጊዜ በጣም ትልቅ ነበረ። ስለዚህ ሁሉም ሰው ሰምቶ ስለነበረ ስለ እሱ አውቃለሁ። ስለ ሚስ ዩኒቨርስ ግን አላውቅም ነበረ። ያው ውድድሩ ስገባ ነው ምን እንደሆነ ራሱ የተገነዘብኩት። ብዙ ኢንፎርሜሽኑ አልነበረኝም። አሁን ግን እያወቅሽ ነው ማለት? አሁን ያው ውስጥም ስላለው በደንብ አውቃለሁ ብዬ እገምታለሁ። እስቲ ንገሪን፣ ለተመልካቾቻችንም ለእኛም ስለ ሚስ ዩኒቨርስ አንዳንድ መረጃዎች ስጭንና። ያው ሚስ ዩኒቨርስ ላይ ባለፈው አመት አይ ቲንክ 86-87 ሀገሮች ነው ተወዳድሮ የነበሩት። ያው የዘንድሮ ኤግዛክትሊ ነንበሩን አላወቅኩትም፣ ያው እዛ አካባቢ ነው የሚሆነው ከየሀገሩ። አሁን እኔ ሚስ ዩኒቨርስ ኢትዮጵያ ነኝ። ያው ከየሀገሩ ሚስ ዩኒቨርስ ቬንሶላ ትኖራለች፣ ሚስ ዩኒቨርስ ጋና ትኖራለች። ከየ ሀገሩ ይመጡና
የዘንድሮ ያው ቱር ማለት ይዞራል በየሀገሩ። የዘንድሮ ሞስኮ ነው ውድድሩ፣ ኖቨምበር 9 ነው የሚሆነው ውድድሩ። ያው ሁላችሁም ተሰብስበን ሌላ አንድ ሚስ ዩኒቨርስ የሚባል ታይትል የሚሰጣት ልጅ ደግሞ ትኖራለች ማለት ነው። በልጅነት ዘመንሽ መሀንዲስ ወይም ኢንጂነር የመሆን ህልም እንደነበረች ነግረሽኛል። በተወሰነ ደረጃ እያሳካሹ ነው ያለሽ፣ የተማርሽ ነው ሜካኒካል ኢንጂነሪንግ ሶስተኛ አመት ተማሪ እንደሆንሽ ነግረሽኛል። አሁን ደግሞ አዲስ ማለት ከልጅነትሽም ያላሰብሹ በአጭር ጊዜ አጭር አጋጣሚ ውስጥ ገብተሻል። በየትኛው ነው ለመሄድ አሁን ትንሽ የመወዛገብ ነገር አልገጠምሽ? ያው ይገጥማል፣ መወዛገብ ነገር ይገጥማል። ግን ሁለቱንም አንድ ላይ ለማስኬድ ነው ያሰብኩት። እስካሁን ያሰብኩት እሱን ነው። ምንም ቢሆን መማር አለብሽ፣ ያለ ትምህርት የትም አደርሽ። ስለዚህ ያው ትምህርት ነው ሶስተኛ አመት ነኝ፣ አንድ ሁለት አመት ይቀረኛል። ያው እንደምንም ብዬ ለመጨረስ ነው ማስበው፣ በምንም ሚንስ ማለት ነው። እስኪ አሁን ሞስኮ ትሄጃለሽ። ቅድም እንደነገርሽኝ የኢትዮጵያን መልካም ገጽታዎች ማስተዋወቅ ነው ትልቁ ኃላፊነትም እሱ ላይ እንዳለሽ ነግረሽኛል። ና በምን መንገድ ተዘጋጀሽ? ምን ምን ይዘሽ ልትሄጂ አሰብሽ? ያው ባህላችን የሚያሳዩ የተለያዩ ነገሮች ይዤ እሄዳለሁ ብያለሁ። ከአልባሳት ነው ወይስ አልባሳት? አዎ፣ ባህላዊ አልባሳት፣ የምንጠቀማቸው ነገሮች እዚህ ብዙ ሰው ማያውቋቸው እነሱን ይዤ ለመሄድ አስቤያለሁ። ያው ጥያቄዎችም ይኖራሉ፣ ታሪክ ስለ ታሪካችን ታሪክ ሞር ታሪካችንና አሁን ያለንበትን ነገር ነው በደንብ ሰው እንዲያውቀው የምፈልገው። ከየት መጣን አመጣጣችን፣ መጀመሪያ የሰው ዘር መገኛ መሆናችን ብዙ ሰው አያውቅም። ብዙ የማይታወቁ ነገሮች አሉ ስለ እኛ ሀገር። ከ80 ና ከዛ በላይ ብሔር ብሔረሰቦች፣ ከ79 በላይ ቋንቋዎች እንዳሉ፣ የራሳችን ካላንደር፣ የራሳችን አጻጻፍ ስልት እንዳለን ብዙ ማያውቁ ሰዎች አሉ። ይህንን ፕሮሞት ለማድረግ ነው እያሰብኩት ያለሁት። እንደዚህ አይነት ፕሮግራሞች ሲካሄዱ ዳኝነቶች ላይ ብዙ ወቀሳ ይመጣል። ጥሩ አልነበረም ዳኝነቱ፣ ፍትሃዊ አልነበረም የሚሉ ነገሮች ይነሳሉ። ና በእናንተ ውድድር ጊዜ ምን ይመስላል? እንደዚህ አይነት ነገሮች ተነስተዋል ወይ? በእኛ ውድድር ጊዜ በተቻላቸው መጠን እንደዚህ አይነት ነገር ለማስቀረት ሞክረዋል። አራት ዳኞች ነበሩ የነበሩት። አራቱም ዳኞች ከተለያየ ሀገር የመጡት የተለያየ ዜግነት ያላቸው ዳኞች ናቸው። ይሄ ምክንያት የተደረገው እዚህ ሀገር ብቃቱ የለውም የሚሆን ዳኛ ለዚህ ውድድር የሚሆን ዳኛ የሚመጥን ዳኛ የለም ተብሎ ሳይሆን ዳኞቹ በተለያየ መንገድ ተወዳዳሪዎቹን ሊያውቋቸው ይችላሉ፣ የተለያየ ኮኔክሽን ሊኖር ይችላል፣ መድሎ ሊኖር ይችላል የሚለውን ነገር ይህን ነገር አቮይድ ለማድረግ ወይ ደግሞ ለማስቀረት የተደረገ ነገር ነው። እና ያው ዳኞቹ መጀመሪያ ጊዜ የተዋወቅ ናቸው የውድድሩ ቀን ነው። ከአንድ ከሁለት ከሶስት ሰዓት በፊት ይመስለኛል የተዋወቅ ናቸው። ባክስቴጅ ደግሞ መልበሻ ክፍል ነበረ። እዛ መጥተው ስማችንን ጠየቁን እና ያው መልካም እድል እንመኛለን ለሁላችሁም ብለው ሄዱ። ከዛ በፊት ያው እንግዲህ ማንም አያውቃቸውም ማለት ነው። ለሁላችንም እኩል ነው። ግን ከዛ በፊት አሁን መጀመሪያ የተመዘገብን ነበርን ተወዳዳሪዎች። እዛ ላይ 14 ሰው የተመረጠው የተለያዩ ኢንተርቪው ነበረ፣ ፎቶሹት ነበረ ወይ ደግሞ እና ደግሞ ሌላ ደግሞ ራንዌይ ነበረ። በሱ ነው የተመረጥ ነው። እዛ ላይ ያሉ ዳኞች ግን ያው የሀገር ውስጥ ዳኞች ነበሩ የነበሩት። ዳኞቻችን በሙላ ከሀገር ውስጥ ነበር የነበሩት። ይህን ፋይናል ኢቨንት ወይ ደግሞ የመጨረሻ ውድድሩ ቀን ይህን ነገር ለማስቀረት የተደረገ ነገር ነው። ስለዚህ ዘንድሮ እንደዚህ አይነት ወቀሳዎች አልተነሱም? ተነስተዋል። ያው መነሳታቸው አይቀርም። ጥሩ ነገር ሲኖር ያው በሌላም ተቃራኒ ወይ ደግሞ ቅሬታ የሚኖረው ሰው እንትን አይልም። ያው እንግዲህ ያው ተሞክሯል፣ የተቻላቸው ነው ያሉ ተሞክሯል፣ ሞክረዋል። ታሸንፍ ያለሽ ብዬ አስባለሁ። ብታሸንፊ እኔም ባሸንፍ ደስ ይለኛል። ያው እንግዲህ ሀገር ነው ምንም ቢሆን ያው ለሀገር ነው ጥቅሙ። እዚህ ቦታ ላይ መቀመጥሽ ድምጽ ነው የምታገኘው፣ የሰው ጆሮ ታገኛለሽ። ያው እንግዲህ እና በሱ ገጽታውን ለመቀየር ነው እንግዲህ። ገጽታውን ትቀይሪያለሽ፣ ግን ምን ላይ ትሰሪያለሽ? ለምሳሌ የሆነ ነገር አምባሳደር ልትሆኚ ትችያለሽ? አዎ፣ አሁን እኔ የመረጥኩት ታይትል ኢሊጋል ሂውማን ትራፊኪንግ ወይ ደግሞ ህገ ወጥ የሰዎች ዝውውር ነው። አሁን እንደምናየው ከሆነ ደግሞ ለሀገራችን በጣም አንገብጋቢ ጉዳይ ነው። ሰው አያውቀውም፣ እንትኑ የለውም፣ አዌርነሱ ወይ ደግሞ እውቀቱ የለውም። እዛ መሄድ ብቻ ነው። መንገድ ላይ ማአት ነገር ያጋጥማል፣ ስንት ነገር አለ። እሱን ሰው ለግንዛቤ እንዲኖረው ማድረግ ሀገራችን ላይ መስራት እንደምንችል፣ የግድ ውጭ ሀገር መሄድ እንደሌለብን። የተለያዩ ሀገሮች ህይወታቸውን ሰውተው ነው የሚሄዱት። በተለይ በህገወጥ መንገድ ስትሄጂ በባህር ሊሆን ይችላል፣ በእግር ሊሆን ይችላል፣ መሀል ላይ ምን ሊያጋጥምሽ እንደሚችላል አይታወቅም። እና ለሰው ግንዛቤው እንዲኖረው ከሀገር መውጣት
ኢሊጋል ካልሆነ ወይ ደግሞ በህገወጥ መንገድ ካልሆነ የማንኛውም መብት ነው። የማንኛውም ሰው ከሀገር ወጥቶ የመኖር እድሉን ካጋጠመው መኖር ይችላል። ግን ሰው እውቀቱ እንዲኖረው ለምን ውጭ ሀገርም ሄዶ የሚሰራው በራሱ ፖቴንሻል በራሱ ንቅላት ነው አይደለ? እዛ መስራት ከቻለ ለምን እዚህ አንሰራም? ለሀገራችን ሀገራችንን በደንብ ለማበልጸግ ያንን ልሰራ አስቤያለሁ። ሌላ ደግሞ የሴቶችና የህጻናት ኤጁኬሽን ላይ ትምህርት አሰጣጥ ላይ አሁን በጣም ብዙ መስተካከል በክፍለ ሀገር የተለያዩ ገጠሮች ቦታዎች ኤሪያዎች እየዞርኩኝ እሱን ብሰራ እሱ ላይ ብሰራ። ምን መረጥሽ ሴቶችና ህጻናትን? አንድ ሴቶች ላይ ትንሽ አሁንም ይቀረናል ብዬ አስባለሁኝ። እንደኔ አመለካከት ከሆነ አለ በጣም ተለውጧል፣ ከድሮ በጣም ተቀይሯል። አሁን ሁሉም ሴት የሆነ ትልቅ ቦታ ላይ ሴት አለች፣ የምትናገር አለች፣ ተናጋሪ አለ። ግን ያንን ደግሞ በደንብ ቤት ደግሞ ተደብቀው ሸሽቶ የቀሩ እህቶቻችን አሉ። በየቤታችንም ሊሆን ይችላል፣ በየጎረቤታችን ሊሆን ይችላል፣ ማህበረሰብ ውስጥ ተደብቀው የቀሩ አሉ። እና እሱን ለማሻሻል ያው አዲሱ ጀኔሬሽን ወይ ደግሞ አዲሱ ትውልድ ነው ሀገራችን ሊቀይር የሚችል። አዲሱን ትውልድ በደንብ ማስተማርና መቅረጽ ከቻልን ነገ በጣም ትልቅ ደረጃ እንደርሳለን ማለት ነው። ለዛ ነው እሱ ላይ መስራት የምፈልገው። ወደ ቤተሰቦችሽ ልመለስ። የመጀመሪያ ልጅ ነሽ፣ ታናናሾች አሉሽ። እንድትማሪ ሊፈልጉ ይችላሉ ማለት አጠንክረሽ እንድትቀጥይበት ነግረሻቸዋል? በመጀመሪያ ወደዚህ አይነት ውድድር ስትገቢ መጀመሪያ አልተናገርኩም ነበር፣ ምክንያቱም ለእኔም አዲስ ነበር ሁሉም ነገር። አልተናገርኩም፣ ለማንም አልተናገርኩም። የተወሰኑ አንድ ሁለት ሶስት ጓደኞች ያውቃሉ። እንደንገት ተወዳደርኩኝ። አርብ ነበር ውድድሩ፣ አርብ ማታ ነበር አሸነፍኩኝ። ጠዋት በሚዲያ እየተነገረ ነው፣ ጋዜጣ ላይ ሊወጣ ነው፣ ሁሉም ሰው ሊሰማ ነው፣ ቤተሰቦች ሳይሰሙ እንግዲህ። ከዛ ጨነቀኝ፣ እንዴ ታሪኬ ልንገራቸው? መጨረሻ ላይ ነገርኳቸው። ያው መጀመሪያ ላይ ያው ደስተኛ ነበሩ። ያው ግን ትንሽ የትምህርቴ ጉዳይ አሳስቧቸው ነበር፣ ምክንያቱም አንድ ነገር ሲመጣ ትምህርቷን ታቋርጣለች የሚል ፍራቻ ነበራቸው። ያው እሱን በደንብ ነገርኳቸው፣ ለማላቋረጥ እንደመማር ነው። አሁን በጣም ሰፖርቲቭ ናቸው። ቤተሰብ ሁል ጊዜ ልጅ ነው ብሎ ያስባል። ማለት አንቺ እድሜሽም 19 ይመስለኛል ካልተሳሳት። አዎ ህዳር ላይ 20 ሞላለሁ። አያ ትሞያለሽ፣ ገና ነሽ ማለት ነው። ገና ብዙም ራሱን ችሎ እንዲንቀሳቀስ የሚፈለግበት ጊዜ ላይ አይደለም፣ ለቤተሰብ ማለት ነው። አንቺ አዎ፣ ግን ያው መጀመሪያ ላይ ስትሆኚ ይለያል መሰለኝ። ከልጅነትሽ ጀምሮ የሆነ ቦታ ስትጫወች ስቴጅ ራሱ እህትሽን ያያት ወንድምሽን እዩ እና ሪስፖንሲቢሊቲ እየተሰጠሽ ነው የምታደርጊው። ሳታስቢው ሪስፖንሲብል ትሆኛለሽ ለሁሉም ነገር። ቤት ውስጥ የሚሆን ነገር ሲጠፋ እንዴ እሷ እያለሽ ነው የሚባለው። ለሁሉም ነገር ተጠያቂነቱን የምትወስጂው ኃላፊነቱን የምትወስጂው አንቺ ነሽ። እና አይ ቲንክ ከልጅነት የጀመሪያ ነገር ስለነበረ አሁንም ሪስፖንሲቢሊቲ ሶስት ብዙ አልከበደኝም ብዬ እገምታለሁ። አሁን ከሶስት ቀን በኋላ እንደምትሄጂ ነግረሽኛል እና ጉዞው ምን ይመስላል? ምን አይነት ስልጠናዎች ሰጧችኋል የሚለው ንገሪ እስኪ። ጉዞ እኔ ከውድድሩ ቀን ሁለት ሳምንት አስቀድሜ ነው እዛ መገኘት ያለብኝ። ያው እዛ የተለያዩ ጉብኝቶች ይኖራሉ፣ የተለያዩ ኢቨንቶች ይኖራሉ እና ደግሞ ትሬኒንግ ይኖራል። ፊትነስ ትሬኒንግ ሊኖር ይችላል። ያው እንግዲህ ዋክ ትሬኒንግ ሊያደርጉ ይችላሉ። የተለያዩ ትሬኒንጎች ይኖራሉ። አብሮኝ የሚሄዱት ሰዎች ወይ ኦርጋናይዘሮች ግን እኔ ሁለት ሳምንት አስቀድሜ መሄድ አለብኝ። እነሱ ከዛ በኋላ ነው የሚመጡት። መጀመሪያ ሲሄድ ለብቻዬ ነው የምመጣው። ያው እዚህ ሀገር ከሚሄዱት ኦርጋናይዘሮቹ ጋር ወይ ደግሞ አሁን ካሉ ከሚያሰሩኝ ሰዎች ጋር እንትን መገናኘት አልችልም። እኔ ከውድድሩ ቀን በኋላ ነው ከእነሱ ጋር ኮኔክሽን ሊኖረኝ የሚፈቀደው ማለት ነው። ማህደር፣ እንግዲህ አሁን የምትወዳደሪው ያው አንቺን ብቻ ወክለሽ ሳይሆን ሀገርንም ወክለሽ ነው የምትወዳደሪው እና ለሁላችንም ድል ነው ያንቺ እዛ ቦታ ላይ ማሸነፍ ወይም ያንቺ እዛ ቦታ ላይ መገኘት ለሁላችንም ድል ነው። እንደው የድምጽ አሰጣጥን የተመለከተ ነገር እንደው ለኢትዮጵያ ሕዝብ የምታስተላልፊው ነገር ካለ? ውድድሩ ቮት አለው ወይ ደግሞ ምርጫ አለው? ያው በቮት ነው እና ቮቱ ፌስቡክ ላይ ፔጅ አለ። ፔጃችን ምንድነው? መስ ዩኒቨርስ ኢትዮጵያ 2013 ሚል ፔጅ አለ። እሱን ፔጅ ላይ ካረግሹ ሊንኩ ወይ ደግሞ መጨረሻ ላይ ቮት የሚጀምረው አሁን ይመስለኛል፣ እኔ እዛ ከሄድኩኝ በኋላ ነው የሚጀምረው፣ ከተወሰነ ጊዜ በኋላ። ያው ቮቱ ሲጀምር ሊንኩን ወይ ደግሞ የሚመረጥበትን እዛ ላይ ሼር እናደርገዋለን። ያው እዛ ላይ ሰው ገብቶ መምረጥ ይችላል፣ ቮት ማድረግ ይችላል ማለት ነው። ስለዚህ በዚህ አጋጣሚ ሁሉም የኢትዮጵያ ሕዝብ ድምጽ በመስጠት እንዲተባበርሽ በአንቺ አንደበት ይገለጻል። ያው የኢትዮጵያ ሕዝብ እንዲተባበር ነው የምጠይቀው። ያው ማድረግ የሚችሉት ነገር አለ። እኔ ብቻ አይደለሁም ሄጄ የምወዳደረው፣ እነሱም እዚህ ሆነው ሊያግዙ የሚችለው ነገር አለ።
ስለዚህ በዚህ ተባበሩኝ በጣም ጥሩ ነው የገምታለሁ። ተጨማሪዎች ናቸው ማለት ነው እንግዲህ ተጨማሪ ለዚህ እንግዲህ ኢትዮጵያን የወከለ ውድድር ስለሆነ ድረስ ለዚህ እንደማይሰንፍ ወይም ወደ ኋላ እንደማይል ተስፋ አደርጋለሁ። ሁላችንም ከጎንሽ ነን። በሄድሽበት በኩል እንዲሳካልሽ እንመኛለን። ኢትዮጵያን ወክለሽ ነው የምትወዳደሪው፣ ለሁላችንም ድል ነው የሚሆነው። ይዘሽ የምትመጪው ውጤትና መልካም ውጤት እንዲገጥምሽ እመኛለሁ። እሺ ቴንክ ዩ አመሰግናለሁ። መልካም ጊዜ ይሁንልሽ።